አንድ ጊዜ 14 ወር ነው ከም 14 ወር መከፈል በጣም ከባድ ነው እና በውጭም ምንዛሪ ነው የምትከፍለው እና 14 ወር ከበይ አሁን በቀደም ተዛለኝና ትዝኩ ነው ያለኝ በህያው በእግዚአብሔር ፊት ተዛለኝ ዝም ብዬ አሃ ይሄ ነገር እንደዚህ ነው አይደል አዎ መከፈል አለበት ኖርማል ነው ማስበው ብያለሁ መከፈል አለበት ላስትሩስ በቃ አለቀ የሆነ ሰው ኮች መጣና ዳኒ እንዴት ነሽ ደህና ነሽ አለሽ አዋለሁ እግዚአብሔር ይመስገናለሁ እንዴን ብናደርግስ አንዳንድ ነገሮችን አስብያለሁና የተወሰነ ፐርሰንት እለቅልሻለሁ ነገር ግን ቴሌቪዥን የምትከፍለው እንዲ ነው ብዬ ሰምቻለሁ አዎ የኔ ስራ ይሄ ነው ምን በል ፈገግ በል ሶል ዳ ስቶሪ በላብ ኑር አልተባልኩ ድከም ሙት ምናምን ከዛ የኔ ያለው የኔ ጌታ በዚህ ውጣ በዚህ ግባ አልተባልኩ የተባልኩት ሲምፕል ህይወት እየሰማይ ነው ምን ህይወት ሲምፕል ህይወት እኔ ሰዎቹን አገኛቸዋለሁ ከዛ በኋላ እንዲ ያደርጋለሁ አንተ ደግሞ እንዲ ታደርጋለህ ምክንያቱም ላገኘው የማልችለው መንገድ ነው ፈገጋልኩና እንደ እንዳላስተዋቀ ሰው ፐርሰንት ዋን ትንሽ አደግ ብታረጋ ደስ ይለኛል ውሸቴ ነው ቆና ውስጤ መጨረሻ ጮቤን የረገጠው አልገባም አይ አጠገብላለ አውቶቢስ ተራ ነው ምንድነው መጠበቀው ባለው ነካ አርገው ነው ካልበቅ ቆና ምን ውስጤ ሌላ ነው ወዝ ሰርፕራይዝ ሆኜ ነው ልብ ነው ምለ ሰርፕራይዝ how god take care እንደሚያደርግ take care እንደሚያደርግ take care ያረጋል አልገባ ብሎክ ነው እንጂ ገና የሚመጣው ዘመንን እንኳን ያስብላል የሚመጣው በኢየሱስም ያልኖርክበትን ዘመን ይኖርልሃል አሜን ይነው የተደፈነ ጉድጓዶችህን ራሱ እንደ አዲስ ያስመስልሃል አሜን የሚገርመው ተደፍኗል እኮ ውሃ የለውም ደረቅ ነው ምናምን የተባለው ያንተ ተራ ሲሆን ግን ውሃ ያፈልቅልሃል አሜን ኡይ በኢየሱስም አጠገብላሉ መልአኩ ከፊቴ ነው በልባከ ታዞልኛል በልባከ አጠገብነ ካርገውና ሚኪ ገብርኤል የኛ ናቸው ብለውነ ካርገው የማን ናቸው ሳይ በቀደም የኩበት አገልግሎት ላይ ገብርኤል የምስራች ይነግራቸዋል ስል ጴንጤዎቹ በሙሉ ደንግጠው ኮረንቲያ አዛቸው መሰለኝ ምን ሆናቸዋል እንዴ ገብርኤል የማን ነው የኛ አትበለኝ የኔ ነው በልባክ በጌታ እሽው ነው በውስጥ መታምነው የሃይማኖት ቡድንህን ነው እሱ ደግሞ ይሄን ጨቡዲያም የሆነ ሰው ነው ያፈራው ምንም ረፍት የሌለው ጌታ ኢየሱስ የናዝሬቱ መልካም ልብ ይወደደ አፈቀረውታ ጌታው ይወዳሃል ምናምን ብለ ዞር ስትል ጌታው ምን ነገር ሰርተልኝ ታቃለ እኔ ስንት ነገር ከዚህ ውጪ አተረፍከው የለህም በቃ ከመረበሽ ውጪ በቃ የሆነ ነገር ከተምታታ ውጪ ክርስቲያንን አይተዋል ድሮ በድፍረት የሚሰራውን አሁን ግን ጌታ ፈቅዶ ይሆን አልፈቀደ ይሆን 50 ነህ ጴንጤ ማለት 50 ነው ብያለሁ 50 ደግሞ ወይ ማለፊያ አይደለ ወይ መውደቂያ አይደለ አጠገብላለሁ ከምሲ ከምሳ ይወጣ ቆም ባለው ነካርጋን ህይወት ወደፊት እንዳይሄድ ያደረገው አንድና አንድ ነው ነው አይደለም ይያልከ የምትጨነቀበት ነው አይደለም እዚህ ጋር አይሰራም እዚህ ጋር የሚሰራው ልንገርህ በህያው በእግዚአብሔር ፍት እዚህ ጋር የሚሰራው መተው ረዳሃለሁ ላለው ረዳሃለሁ ብሎኛል ቀጥሎ ያገለግሉሃል ብሏል እነሱ ያገልግሉኝ ምን ቸገረኝ
ተሸክሞ ማስቀር ካለባቸው ይሸከሙ ወይንም ደሙ መኪና አዘው ከሆነ መኪና ይዘዙ ወይም አንጠልጥለው ይወስዱን ከሆነ አንጠልጥለው ይሂዱ በቃ አለቀ በኢየሱስም ረዳቶቹ የታዘዙትን ያድርጉ ብሎ ማመን ኦ በኢየሱስ እንዴት ብለ እንደምታስብ ባላቅም መቼም እዚህ ምድር ላይ ብዙ ነገር አብረን ይያየን ነው አብራያችሁ ነው ያለሁት አብረን ይያየን ነው እዚሁ ከመጣው ጊዜ ጀምሮ ያላችሁ ልጆች አላችሁ በየቀኑ የምታዩት ነገር የሆነ ጥክስ ከነገርኳችሁ በሚቀጥለው ጊዜ ታዩታላችሁ የሆነ ነገር ከነገርኳችሁ ልትክደው እንኳን አትችልም ዳንኤል እንዴት ነው የሚሰራው ብትለኝ ልምከረ ወንድሜ ጥክሱን እንዲሰሩት ይመስልሃል ነኝ ለመላእክቶች ነው መሰጠው አልገባን ፈረንሳኛ ኦኬ አደጋውላለሁ ትንሽ አሁን ትምሩ አለና ነካርገው በለው ነካርገውና እቺን ካላዞር ካይገባም ኦኬ አሁን አመታችን የምንድነው የመስፋት አይደለ ያለው ኦኬ ምን ብያቸዋለሁ ይሄ ቤትን ሞልተን ምን እንላለን እንሰፋለን አይደል ሳንወድ በግድ አሁን የት ነው ያለነው ውጪ ነው አይደለ ያለነው ይሄም አይበቃንም ይሄም አይበቃንም ሌላ ተለቅ ያለ ቸርች ከዚህ ውጪ ሌላ ቸርች እንከፍታለን አሜን የመስፋት አመት ነው አሁን ቢያንስ ቢያንስ ከአንድ ሺ ካሬ ሜትር በላይ የሆነ እንትን ነው የምንወስደው እና መጋዘን ነው የምንፈልገው ብለናል መጋዘኑን እናገኛለን 3 ሳምንት ሳይሞላው መጋዘኑን እንሞላዋለን አሜን አደገብላለሁ አንተ ባለው ነካ አርገውና ምክንያቱም የምን አመታችን ነው ማን ነው አንገብግቦ ይዘውት የሚሄዱት መላእክቶቹ ያግዙህና ያገለግሉ ዘንድ ምኑን የመስፋቱን አመት እና ዲዩቲን ከዚህ ቤት ውስጥ እስቲ መስፋት ብሎናል እንዘልይ ሸረባ ኮሎ የምትነሳ መንፈስ ይመታ ምናምን ሰምታ ነበራቱን የኮሎ መንፈስ ነው የሚያሸንፍ ወይንስ እኔ ጋር ያለው መንፈስ አይ አንተ ቀበሌ በኢየሱስ ስለዛኛው ለምን አነሳለሁ ስለዛኛው ጉዳይ ለምን አነሳለሁ ስለ ኮሎ የሚነሳ ከጎንደር ከጎጃም ወይም ደሞ ከዚህ ከደቡብ የሚነሳ ይያልኩ ምንጨካ ማን ምን ወንድ መጀመሪያ መጠሪያም የላቸው ምን ይዘንድ አተገብላለሁ እየሰማ ነው በለው ነካ አርገው ነው መልአክ ነው ያለኝ በለው ነካ አርገው ነው ስንቶቻችሁን ኑስቲ ደውዬላችሁ ኑ በጌታ ጌታ ብሎ ነው ያለ እንዴ እስቲ ምናም ብያችሁ የመጣችሁ አንድ ሰው ካለክ እንደውም ሁሌ ናገራለሁ አምሮ ማትለውጥ ከሆነ ከዚህ ቤት ውጣልኝ ነው ምልክ ያውም ልክ ድረስ ነው ምነግርክ ነገር ግን ተመለሰ እዚሁ ነክ አደገብላለሁ እየሰማ ነው ባለው ሂሂ አማጂና ዱና ለምን ምክንያቱ አንድ ነው መላእክቶች አንተ አጣቀም ሂድዛ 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 ለምን ሂድ ትማራለ ትለወጣለ ታሶል አንደንም ሰው በመናምን በመናምን ሊይዝ ካልፈልግም እኔ በለስላሳ ባመጣክ በቢራ እንደምትሄድ አቃለሁ አይ ስለዚህ ምንም እንትን የለኝም ከጠቀምኩና የእግዚአብሔር ነገር ካለና አላለሁ የእግዚአብሔር ነገር ካጣህብኝ ሁለተኛ እዚህ ቤት አትድረስ ሁለቴን ነው ምንለም ትመጣለህ the fact ነው የምነግር ምክንያቱም ካንተ ጋር ለማገልገል የተዘጋጀው ሰው ነኝ አንተም ብቻ ከዛ ውጪ ሁሌ እንደምነግራችሁ ነው ማለት እዚህ ቤት ውስጥ ከአራት ወይ ከአምስት በጣም ባበዛው እንዶ ካደረስኩት 10 ሰው የሚሆን ስም ነው እንጂ ማቀው አብራችሁኝ እንኳን የመጣችሁኝ ማን እንደሆናችሁም እንኳን አላቃችሁም ምክንያቱም አዶናቤ ቢዝነስ አደጋውላለሁ ዳሶ